ሰበር ዜና የአስቸኳይ ጊዜ አዋጅ እዝ መግለጫ። የአስቸኳይ ጊዜ አዋጅ እዝ ዛሬ ማምሻውን ተሰብስቦ አስቸኳይ ጊዜ አዋጁን የተመለከቱ ወቅታዊ ሁኔታዎችን ገምግመዋል። የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ ፈጻጸሙ በመልካም ሁኔታ እየተከናወነ መሆኑን ማረጋግጧል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከር እንቅፋት የሚሆኑትን ችግሮች ለማስወገድ የሚከተሉትን አራት ትዕዛዞች አስተላልፈዋል። አንደኛ፣ የመለየው ለባሾች ዩኒፎርም የራሱ የሆነ ያለባበስ ህግ ስርዓት አለው። ከዚህ ህግና ስርዓት ውጪ የመለየው ለባሾቹን ዩኒፎርም ለብሶ መገኘት የተልእኮ አፈጻጸሙን እያወከ ይገኛል። በመሆኑም በማንኛውም ሁኔታም ቦታና ጊዜ የመከላከያ ሰራዊትን፣ የፌደራል ፖሊስን፣ የክልል ልዩ ኃይሎችና የመደበኛ ፖሊስ ዩኒፎርሞችን የጸጥታ አካላት አባል ያልሆነም እንዲሁም ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛ፣ አሁን ያለንበት ሀገር የማዳን የህልውና ዘመቻም በጥብቅ ዲስፕሊንና በከፍተኛ ጥንቃቄ መፈጸም የሚገባው ነው። ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ የአስቸኳይ ጊዜ አዋጅ እዝ ስልጣን ከተሰጠው አካል ውጭ በየትኛውም የመገናኛም አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልእኮዎች ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችና ውጤቶችን የሚመለከቱ መግለጫዎችን መስጠት የተከለከለ ነው። የጸጥታ አካላትም ይህን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስተኛ፣ በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀለበስ መንግስትና ህዝብ ተቀናጅተው ወቅታዊና ህጋዊ እርምጃን በመውሰድ ላይ ይገኛሉ። ሆኖም ይህን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጭ የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። አራተኛ፣ በአሁኑ ወቅት የኢትዮጵያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑም ይታወቃል። ማንኛውም የሐሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያን ዓላማ የማያሰናክል መሆን አለበት። በመሆኑም የሐሳብ ነጻነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱ ታዟል። የአስቸኳይ ጊዜ አዋጅ እዝ